ብልቷን በታጠበችበት ውሃ መተት ታሰራበትና ውሃውን ታጠብና ቡና አፍልታ ታጠጣዋለች ለባሏ። ጉድ ስሙ ጋይስ፣ ጉድ ስሙ። ገብርኤልን ውሸት አይደለም እየሰማሁትን ነው የምነግራችሁ። ከዛ ታጠጣዋለች። መተት ነው አሉ። እግዚአብሔር ይወቀው፣ እግዚአብሔር ይወቀው፣ እግዚአብሔር ይወቀው ጋይስ። ከዛ ሰውየው ባልየው ጨለለ ስላችሁ ከሷ ሌላ እሷን ብቻ ነው የሚናፍቀው። ከሷ ሌላ ሴት አይታየው ምናምን በቃ ደነዘዘ፣ በድን ሆነ። ከዛም በኋላ የጉድ ሀገር እኮ ነው የምትሰሙት፣ ጉድ እኮ ነው የምትሰሙት እኮ። ከዛም በኋላ ሳትሉኝ፣ ከዛም በኋላ ጸበል ምናምን ይዘውት ሲሄዱ ይለፈልፋሉ። ከዛም ይለፈልፍና ገዳም ያስቀምጡታል። ሲለፈልፍ የገዛ ሚስቱ የልጁ እናት ወልደዋል። ደግሞ እኮ ጋይስ ወልደዋል። እግዚአብሔር ያሳያችሁ፣ ወልደዋል። ገብርኤልን ወልደዋል። አንድ ልጅ አላቸው። ሲለፈለፍ ሚስትህ ናት እንደዚህ ያደረገችክ ተብሎ ተነገረው። የሀገሬ ልጆች